ሰላም የቻናላችን ተከታታዮች እንደምን አላችሁ? የ11ኛ ክፍል ባዮሎጂ ዩኒት 5 ኢነርጂ ትራንስፎርሜሽን በሚለው ዩኒት ውስጥ are there any other ways of photosynthesizing የሚለውን ሰብሴክሽን ይዘንላችሁ ቀርበናል። እንደተለመደው ቻናላችንን ሰብስክራይብ፣ ላይክ and share ማድረግ እንዳትረሱ። Are there any other ways of photosynthesizing? The answer is yes. There is a concept called C3 photosynthesis and photorespiration. Not only C3, C3 and C4 photosynthesis የሚባላል። አሁን ግን የምናየው C3 photosynthesis and photorespiration እናያለን ማለት ነው። What is C3 photosynthesis? C3 photosynthesis ማለት ምን ማለት ነው የሚለው ዲቴል እናያለን። በተጨማሪ photorespiration ምንድነው የሚለውን እናያለን። C3 photosynthesis and photorespiration ምንድነው የሚለውን ከተረዳን በኋላ በቀጣይ what is C4 photosynthesis and CAM pathway የሚለውን እናያለን ማለት ነው። What we have just described is the method of photosynthesis that takes place in living in temperate environments such as those found in rock. It's called C3 photosynthesis. ማለት ምን ማለት ነው? ፕላንቶች ፎቶሲንተሲስን የሚያካሂዱት ፕላንቶች ናቸው አይደለ? ስለዚህ ፕላንቶች እነዚህ living organisms or plants which are found in temperate zone በቴምፕሬት ዞን የሚኖሩ ቴምፕሬት ዞን እና በትሮፒካል የሚኖሩ ፕላስ ደግሞ በደዘርት የሚኖሩ ፕላንቶች አሉ። ስለዚህ ሪጅኖችን ብናያቸው ቴምፕሬት ዞን የሚባለው ዞኖችን ብናያቸው ቴምፕሬት ዞን አለ። ቴምፕሬት ዞን ስፔሻሊ ኢሮፕ አካባቢ የሚገኙ ሀገሮች በቴምፕሬት ሪጅን ነው የሚኖሩት። ሌላው ትሮፒካል የሚባላሉ በኢኩዌተር ከ0 ዲግሪ እስከ 23 ዲግሪ አካባቢና ከ23 ዲግሪ በላይ ያሉት የሚኖሩት ከፋፍሎ ማየት ማለት ነው። ስለዚህ በአውሮፓ ሀገሮች የሚኖሩ ሀገሮች ቴምፕሬት ሪጅን ነው። በዚህ በቴምፕሬት ሪጅን የሚኖሩ ፕላንቶች C3 ፎቶሲንተሲስ ያካሂዳሉ። ለምን የሚለውን እናያለን። ስለዚህ በዚህ ሪጅን የሚኖሩ ፕላንቶች የሚያካሂዱትን ፎቶሲንተሲስ it is called C3 photosynthesis. ለምንድን ነው C3 photosynthesis የተባለው? Because the first compound formed in the light independent reaction of the Calvin cycle is GP, which contains 3 carbon atoms. C3 plants have leaves that are adapted to this method of photosynthesis. These leaves are generally broad to catch as much sunlight as possible. ምንድን ነው ይህ ኮንሴፕት? በቴምፕሬት ሪጅን የሚኖሩ ፕላንቶች የሚያካሂዱት ፎቶሲንተሲስ C3 ፎቶሲንተሲስ ይባላል። ለምንድን ነው C3 ፎቶሲንተሲስ የተባለው? በላይት ኢንዲፔንደንት ሪአክሽን ወደ ላይት ኢንዲፔንደንት ሪአክሽን ማለትም the first compound formed in the light independent reaction of the Calvin cycle is GP ማለት glycerol phosphate ማለት ነው። ይሄ glycerol phosphate which contains 3 carbon atoms ስላለው 3 carbon atoms ስላለው ማለት ነው። በላይት ኢንዲፔንደንት ሪአክሽን የመጀመሪያው ኮምፓውንድ በካልቪን ሳይክል ፕሮዲዩስድ የሚሆነው GP 3 ካርበን አተም ስላለው እነዚህ ይህን ፕሮሰስ የሚያከናውኑ ፕላንቶች C3 ፕላንትስ እንላቸዋለን። ፎቶሲንተሲስ ደግሞ C3 ፎቶሲንተሲስ ይባላል። ስለዚህ C3 ፎቶሲንተሲስ ማለት ምንድነው? በቴምፕሬት ሪጅን የሚኖሩ ፕላንቶች የሚያካሂዱትን ፎቶሲንተሲስ ነው C3 ፎቶሲንተሲስ ያለው። እነዚህ በቴምፕሬት ሪጅን የሚኖሩ ፕላንቶች ደግሞ C3 ፕላንትስ እንላቸዋለን። እነዚህ C3 ፕላንትስ የምንላቸው መገለጫቸው ምንድነው? የC3 ፕላንቶች C3 plants have leaves that are adapted to this method of photosynthesis. እነዚህ C3 ፕላንቶች ይህን methods of photosynthesis ወይም ይህን methods of reaction C3 photosynthesisን አዳፕት ለማድረግ ተብሎ ቅጠላቸው ተስማሚ በሆነ መንገድ ራሱን አዶፕት ያደርጋል።
ሪጅኑ ጋር ቴምፕሬት ሪጅን ጋር ያለውን የአየር ኮንዲሽን አዶፕት አድርጓል ማለት ነው። ስለዚህ these leaves are generally broad ቅጠሎቹን ብታያቸው በቴምፕሬት ሪጅን የሚገኙ ቅጠሎች ቅጠላቸው ምንድነው ሰፋፊ ሆኖ ነው የሚገኘው። ቅጠላቸው ሰፋፊ ነው። ለምንድን ነው ቅጠላቸው ሰፋፊ መሆን ያስፈለገው? ቴምፕሬት ሪጅን ከትሮፒካል አንጻራዊ በሆነ መንገድ ቀዝቃዛ ነው አየሩ። ቀዝቃዛ ስለሆነ ፀሐይ በብዛት ኦን ኤንድ ኦፍ ነው ፀሐይ የሚገኘው ነው። የፀሐዩ መጠን የላይት ኢንተንሲቲ ለፎቶሲንቴሲስ ስለሚያስፈልግ ልክ ፀሐይ በወጣ ቁጥር ቅጠላቸውን ሰፊ ሆኖ ብዙ ላይት ኢንተንሲቲ አብዞርብ ለማድረግ ነው ቅጠላቸው ሰፋፊ ነው። ስለዚህ to catch as much as sunlight as possible በተቻላቸው መጠን በቂ የሆነ ሰንላይትን አብዞርብ ለማድረግ ሲሆን ቅጠላቸው ሰፋፊ ሆነበት because የፀሐይ ኢንተንሲቲ ከትሮፒካል ወደ ቴምፕሬት ሪጅን እየተጓዝን ብሄድን ቁጥር ትሮፒካልን ከ0 እስከ 23 ዲግሪ ነው የሚገኘው። ይሄን ሪጅን እያለፍን በምንሄድበት ጊዜ ስፔሻሊ ከ23 እስከ 66 ዲግሪ ድረስ ነው እስከ 66 ከዛ በኋላ ወደ ፖላር ሪጅን ስለሚገባ ማለት ከ66 እስከ 90 ያሉት ወደ ፖላር ሪጅን በጣም ቀዝቃዛና በረዶ የበዛበት አካባቢ ነው። ከ66 ዲግሪ በላይ እስከ 90 ዲግሪ የምናገኘው ፖላር ኖርዝም ሳውዝን ማለት ነው። ስለዚህ ትሮፒካል ሪጅን የምንላቸው ከ0 ዲግሪ እስከ 23 ዲግሪ ኖርዝ እና ከ0 ዲግሪ እስከ 23 ዲግሪ ሳውዝ ያሉት ኖርዝ እና ሳውዝ ያሉትን ቴምፕሬት የምንላቸው ደግሞ ከ23 ዲግሪ እስከ 66 ዲግሪ ኖርዝ ኤንድ ሳውዝ ያሉትን ሪጅን ነው የሚያካትት። ስለዚህ የፀሐይዋ ኢንተንሲቲ ከትሮፒካል እየራቀ ቢሄድ ቁጥር በጣም እየቀነሰ ስለሚመጣ ስለዚህ ፕላንቶች ደግሞ ፎቶሲንቴሲስን ለማካሄድ ምን ያስፈልጋቸው ሰንላይት ስለሚያስፈልጋቸው በዚህ አካባቢ በቴምፕሬት ሪጅን ስፔሻል ኢሮፕ አካባቢ የሚገኙ ፕላንቶች ቅጠላቸው ሰፋፊ ነው። ቅጠላቸው ሰፋፊ የሆነበት ምክንያት ለምንድን ነው? ሰንላይትን ካች ለማድረግ በተቻላቸው መጠን because አካባቢው የላይት ኢንተንሲቲው ዝቅተኛ ስለሆነ። ስለዚህ በቴምፕሬት ዞን የምናገኛቸው ፕላንቶች C3 ፕላንት ይባላሉ። ቅጠለ ሰፋፊ መሆናቸው እንድትረዱ ያስፈልጋል። እነዚህ ለምን C3 ፕላንትስ ተባሉ? ወይም C3 ፎቶሲንቴሲስን ስለሚያካሂዱ። C3 ፎቶሲንቴሲስ የተባለበት ምክንያት ደግሞ ምንድነው? The first compound formed in the light independent reaction of the Calvin cycle is GP glycerol phosphate ማለት ነው። ይህ ግላይሰራል ፎስፌት ደግሞ 3 ካርበን አተም ስላለው ለዚህ ነው C3 ፕላንትስ የተባሉት። The cells that contain most chloroplast, the placid cells, are nearest the upper surface of the leaf to absorb as much as light possible. አሁን እያየን ያለነው የሲ3 ፕላንቶችን ካራክተሪስቲክስ ነው ያለው። ቀደም ያየነው ነጥብ ምንድነው? C3 ፕላንቶች ቅጠለ ሰፋፊ ናቸው። ለምን? ላይትን በተቻላቸው መጠን አብዞርብ ለማድረግ። በተጨማሪ እነዚህ C3 ፕላንቶች the cell that contain most chloroplast ብዙ ክሎሮፕላስት ሴልን ይዘው የሚገኙ ሴሎች the placid cell ይባላሉ። the cell that contain most chloroplast in the C3 plants are the placid cell እነዚህ placid ሴሎች ክሎሮፕላስትን የያዙት ሴሎች ናቸው። እነዚህ placid cell are nearest በጣም ቅርብ ናቸው ለማ the upper surface of the leaf ለupper surface of the leaf በጣም ቅርብ ናቸው። ለምንድን ነው ለupper surface of the leaf ቅርብ የሆኑት? to absorb as much as light as possible light absorbing pigment ያለው የት ነው? ክሎሮፕላስት ውስጥ ነው የሚገኘው እዚህ placid cell ላይ። ስለዚህ በC3 ፕላንትስ ሲባል ደግሞ በቴምፕሬት ሪጅን ኢሮፕ አካባቢ የሚገኙ ፕላንቶች ናቸው። እነዚህ ፕላንቶች ክሎሮፕላስታቸው ወይም ክሎሮፕላስቱን የያዘው ሴል placid cell እንለዋለን። እሱ nearest to the upper surface of the leaf ነው የሚገኙ። ምክንያቱም to absorb as much as light possible because the light intensity is low there. ሌላው the stomata are mainly on the lower surface to minimize water loss. ስቶማታውን ደግሞ ብታዩት ስቶማታ water exchange እና ኤር ኤክስቼንጅ የሚካሄድበት ልክ እንደ የሰው ልጅ የብሪዚንግ ሲስተሙ ምን ነው አይደለ?
የሰው ልጅ እንደ ብሪንጊንግ ሲስተም የሚጠቀመው ለንግን ነው። ስለዚህ ፕላንቶች ደግሞ እንደ ለንግ እንደ ሰው ልጅ ለንግ ጋር ኮምፓራቲቭሊ የኤክስቼንጅ ሜካኒዝም ጋዝ ኤክስቼንጅ እና ወተርን ዲፊውዝ የሚያደርገው በምንድን ነው? በስቶማታ ነው። እንደ ብሪዚንግ እንትን ሲስተም ነው የሚያገለግለው ማለት ነው ለፕላንቶች ስቶማታ። ስለዚህ the stomata are mainly on the lower surface። ስቶማታውን ደግሞ በምታዩበት ጊዜ ሎወር ሰርፌስ ነው የሚገኘው። ለምንድን ነው ሎወር ሰርፌስ ላይ የተገኘው? to minimize water loss water lossን ሚኒማይዝ ለማድረግ during the day በቀንና በማታ የስቶማታው ሁኔታ ይለያያል። during the day the stomata are open for most of the time to allow the entry of carbon dioxide። በአብዛኛው ቀን ስቶማታው ምን ሆኖ ነው የምታገኙት? ክፍት ሆኖ ነው የምታገኙት። ለምን? to allow the entry of carbon dioxide እንዲገባ። ስለዚህ ጋዝ ኤክስቼንጅ ነው ያልኳችሁ ለዚህ ነው ካርበን ዳይኦክሳይድ የሚገባው ከዚህ አንፃር። ስቶማታው ደግሞ አት ዘ ሎወር ሰርፌስ ነው የምናገኘው። ለምን? ቱ ሚኒማይዝ ዋተር ሎዝ ነው። ለምንድን ነው የሲስሪ ፕላንቶች ስቶማታ አት ዘ ሎወር የሚገኘው? ቱ ሚኒማይዝ ዋተር ሎዝ። አብዛኛው ጊዜ ስቶማታውን ቀን ምንድነው ኦፕን ሆኖ ነው የሚገኘው፣ ምክንያቱም ካርበን ዳይኦክሳይድ ለማስገባት። but they can be closed if the water loss is too great on hot day። ሙቀቱ እየጨመረ በሄደ ቁጥር የውሃ መጠኑ ሉዝ እንዳያደርግ ይዘጋሉ። ሙቀቱ በጣም ከጨመረ በቴምፕሬቸር ሪጅን ሙቀት ከጨመረ ግን ምን ይሆናሉ? ስቶማታ ይዘጋል። ለምንድን ነው ስቶማታ የሚዘጋው? ወተር ሉዝ እንዳያደርጉ። ሌላው the spongy mesophyll has air space that allow easy diffusion of carbon dioxide and oxygen between the placid layer and the stomata። ሌላው ምንድነው? the spongy mesophyll የሚባል ፓርት አለው ሊቅጠላቸው ማለት ነው። the spongy mesophyll has air space የአየር ስፔስ አለው። ጥቅሙ ምንድነው? that allows easy diffusion of carbon dioxide and oxygen between the placid layer and the stomata። በፕላሲድ ሌየሩና the stomata placid layer is the plant that contains the cell or the plant cell that contains the chloroplast in the placid cell። በፕላሲድ ሴሉና በስቶማታ መካከል ያለው የካርበን ዳይኦክሳይድ እና የኦክሲጅንን ዲፊውዥንን ምን ያደርግልናል ማለት ነው? ፋሲሊቴት ያደርግልናል ወይም አሎ ያደርግልናል። በቃ ኢዚ በሲምፕል ዲፊውዥን ማለት በሲምፕል ዲፊውዥን ካርበን ዳይኦክሳይድ እና ኦክሲጅን በፕላሲድ ሌየሩና በስቶማታው መካከል ዲፊውዝ እንዲያደርግ ይረዳናል ማለት ነው። ማን? the spongy mesophills። ስለዚህ ፊገር 5:4-45 shows the structure of the leaves of a C3 plants ነው። እዚህ ጋር በፊገር 5:4-5 ላይ የምታዩት a leaf from a C3 plant ነው። እዚህ ጋር ፕላንቱ ስታዩት upper epidermis አለ። upper epidermis ማለት የአውተር cover of the plant leaf ነው upper epidermis። then ቀጥሎ የምታገኙታላችሁ placid cell ይሄ placid mesophyll cell ነው የምታገኙት። ይህ placid mesophyll cells is the cell that contain the chloroplast ነው። ይሄ ክሎሮፕላስት የያዘውን ሴል የምናገኘው ምንድነው? to nearest to the upper surface of the leaves ለአፐር ኢፒደርሚሱ ቅርብ ሆኖ ነው የምናገኘው። ለምንድን ነው እንደዚህ የሆነበት? to absorb as much as light possible የላይት ኢንተንሲቲው አንጻራዊ በሆነ መንገድ ስለሚቀንስ ማለት ነው። ስለሚቀንስ እነዚህ ፕላሲድ ሜዞፊል ሴሎች ወደ ምን ቅርብ ሆኖ እናገኛቸዋለን? ለአፐር ኢፒደርሚሱ። ሌላው እዚህ ጋር ቬኖች አሉ። ሌላው እዚህ ጋር በንድል ሺዝ ኦፍ ሴል አለ። እዚህ ጋር ሌላው የምታገኙት ስፖንጂ ሜዞፊል ሴል ነው። እዚህ ጋር መጨረሻ ላይ ምንድነው? አፐር ኢፒደርሚስ አለ፣ ሎወር ኢፒደርሚስ እናገኛለን። እዚህ ጋር ስቶማታው አለ። ስቶማታው የሚገኘው በሲስሪ ፕላንቶች ስቶማታው የት ነው የሚገኘው? the stomata are mainly on the lower surface። ለምንድነው ስቶማታው on the lower surface የሚገኘው? ስቶማታው lower surface ውስጥ የተገኘበት ምክንያት to minimize water loss ሚኒማይዝ ለማድረግ ነው። በአብዛኛው ጊዜ ይሄ ስቶማታ ኦፕን ሆኖ ነው የምናገኘው በእነዚህ በሲስሪ ፕላንትስ during the daytime ስቶማታው during the daytime ኦፕን የሆነበት ምክንያት ለምንድነው? to allow the entry of carbon dioxide but they can be
ክሎዝድ የሚሆኑበት ጊዜ አለ። በጣም ላይት ኢንተንሲቲ ከጨመረ በጣም ኢንኬዝ በቴምፕሬት ሪጅን ላይ የሆነ ሰዓት ላይ ላይት ኢንተንሲቲው ዱሪንግ ዘ ዴይ ቢጨምር ስቶማታው ይዘጋል ቢኮዝ ወተር ሉዝ እንዳይኖር ማለት ነው። ሌላው እዚህ ጋር የምታያቸው ስፖንጂ ሜዞፊል ሴልስ ናቸው። እነዚህ ስፖንጂ ሜዞፊል ሴልስ ሃዝ ኤር ስፔስ አላቸው። ይህ ኤር ስፔስ ጥቅሙ ምንድነው? ዲፊውዥን ቴክስ ፕሌስ እንዲሆን ነው። ሲምፕል ዲፊውዥን ቴክስ ፕሌስ እንዲሆን ነው። ዲፊውዝ የሚያደርጉት እነማን ናቸው? ካርበን ዳይኦክሳይድ እና ኦክሲጅን ናቸው። በማንና በማን መካከል ነው ካርበን ዳይኦክሳይድ እና ኦክሲጅን ዲፊውዝድ የሚሆን? በፕላሲድ ሌየር እና በስቶማታ። በፕላሲድ ሌየሩ እና በስቶማታው መካከል ካርበን ዳይኦክሳይድ እና ኦክሲጅን ኤዝሊ ዲፊውዝድ እንዲሆን የሚያገለግሉ የሴሉ ኮምፖነንቶች ኦር ፓርትስ መሆኑን መረዳት ያስፈልጋል። የምን ሴል? ሊፍ ሴል ኦፍ C3 ፕላንትስ። እነዚህ አሁን እያየናቸው ያላችሁን በቴምፕሬት ሪጅን የሚገኙ ፕላንቶች C3 ፕላንትስ እንላቸዋለን። C3 ፎቶሲንቴሲስ ያካሂዳሉ። ካራክተሪስቲካቸውን እያየናለ ነው ማለት ነው። however plants in the tropics have a problem. በትሮፒክስ ሪጅን የሚኖሩ ፕላንቶች ፕሮብሌም አለባቸው። here it can be very hot and the leaves clothe their stomata to minimize water loss. አሁን ወደ ትሮፒካል ሪጅን በምንመጣበት ጊዜ ትሮፒካል ሪጅን በጣም very hot ነው. and the leaves clothe their stomata to minimize water loss. When the three plants do this, the concentration of carbon dioxide in the leaves fails and the enzyme ribisco starts to behave in an unusual way. In the low concentration of carbon dioxide, ribisco binds with oxygen, not carbon dioxide. This means that the RUBP ምን ማለት ነው? Ribulose bisphosphate is oxidized to one molecule of GP, not two, and one molecule of phosphoglycolate. In addition, carbon dioxide is produced in this process. The process is called photorespiration because it involves what? It involves the oxidation of carbon. ይህ ኮንሴፕት ምንድን ነው? በትሮፒካል ኤሪያ የሚኖሩ ፕላንቶች they have a problem. ምን አይነት ፕሮብሌም ነው ያላቸው? በትሮፒካል አካባቢ የሚኖሩ ፕላንቶች it can be hot, very hot. ትሮፒካል ኤሪያ ላይ very hot ስለሚሆን ቅጠሎቹ ስቶማታቸውን ይዘጋል። ቅጠላቸው ስቶማታውን በሚዘጉበት ጊዜ ምን አድቫንቴጅ ይሰጣል? በሙቀት የተነሳ ወተርን ተኖ እንዳይሄድ ወተራቸውን ሉዝ እንዳያደርጉ ሚኒማይዝ ያደርግላቸዋል። የስቶማታው መዘጋት it minimize the water loss በትሮፒካል region. When C3 plants do this, ነገር ግን እነዚህ C3 ፕላንቶች ይህን በሚያካሄዱበት ጊዜ ማለት ነው እነዚህ C3 ፕላንቶች ይህን በሚያካሄዱበት ጊዜ the carbon dioxide in the leaves falls. በቅጠሉ ላይ ያለው ካርበን ዳይኦክሳይድ እየቀነሰ ይመጣል። ውሃን ለመከላከል የውሃን እየተነነ መወገድን ለመከላከል ውሃ እየተነነ እንዳይተን የውሃውን ትነት ለመከላከል በሚደረግበት ጊዜ ስቶማታው በሚዘጋበት ጊዜ ካርበን ዳይኦክሳይድ ኮንሰንትሬሽኑ በቅጠሉ ላይ ያንሳል። ቢኮዝ ካርበን ዳይኦክሳይድን ወደ ቅጠሉ የሚገባው ስቶማታው ኦፕን በሚሆንበት ጊዜ ስቶማታው ከተዘጋ ካርበን ዳይኦክሳይድ ስለማይገባ ነው። ስለዚህ C3 ፕላንቶች the concentration of carbon dioxide በቅጠላቸው ይቀንሳል። በዚህ ጊዜ the enzyme ribisco starts to behave in an unusual way. ይሄ ribisco የምንለው ኢንዛይም ባልተለመደ መንገድ አክት ማድረግ ይጀምራል። ባልተለመደ መንገድ ስራውን ማከናወን ይጀምራል። ስለዚህ in the lower concentration of carbon dioxide የካርበን ዳይኦክሳይድ ኖርማሊ ሩቢስኮ ከማን ጋር ነበር ማን ጋር ሩቢሎዝ ቢስፎስፌት ከኦክሲጅን ጋር ሳይሆን ከካርበን ዳይኦክሳይድ ጋር ነበር አይደል እንትን የሚለው። ስለዚህ ይሄ ኢንዛይም
ጂፒ እና ፎስፎግላይኮሌት እንዲፈጠር አክት የሚያደርግ ኢንዛይም ነበር አይደል? ስለዚህ ሩቢስኮ ባልተለመደ መንገድ አክት ያደርጋል። ኢን ደ ሎው ኮንሰንትሬሽን ኦፍ ካርበን ዳይኦክሳይድ የካርበን ዳይኦክሳይድ ኮንሰንትሬሽን በሚያንስበት ጊዜ ሩቢስኮ ባይንድስ ዊዝ ኦክሲጅን። ይሄ ሩቢስኮ ከኦክሲጅን ጋር ባይንድ ያደርጋል። ዩዥዋሊ ሆኖ የተለመደው መንገድ ግን ሩቢስኮ ከማን ጋር ነበር ባይንድ የሚያደርገው? ከካርበን ዳይኦክሳይድ ነበረ። ስለዚህ ካርበን ዳይኦክሳይድ ኮንሰንትሬሽን በሚያንስበት ጊዜ ሩቢስኮ ከማን ጋር ባይንድ ያደርጋል? ከኦክሲጅን ጋር እንጂ ከካርበን ዳይኦክሳይድ አለ። ስለዚህ this means that ribulose bisphosphate ወይም RUBP is oxidized። ሪቢሎዝ ቢስፎስፌት ከማን ጋር ነበር የሚደመረው? ከካርበን ዳይኦክሳይድ ጋር ነበር። ነገር ግን ከኦክሲጅን ጋር ባይንድ በሚያደርግበት ጊዜ ሩቢስክ ኢንዛይም ሪቢሎዝ ቢስፎስፌት ኦክሲዳይዝ መሆን ይጀምራል። ኢዝ ኦክሲዳይዝድ ከማን ጋር ነው ኦክሲዳይዝድ የሚሆነው? ቱ ዋን ሞለኪል ኦፍ ጂፒ ኖት ቱ ኤንድ ዋን ሞለኪል ኦፍ ፎስፎግላይኮሌት ይፈጠራል ማለት ነው። ኢን አዲሽን ካርበን ዳይኦክሳይድ is produced in the process. This process is called photorespiration because it involves oxidation of carbon. ስለዚህ የካርበን ዳይኦክሳይድ ኮንሰንትሬሽን ቀንሷል። ለምንድን ነው የካርበን ዳይኦክሳይድ ኮንሰንትሬሽን የቀነሰው? ስቶማታው ስለተዘጋ። ስቶማታው ለምንድን ነው ክሎዝድ የሆነው? to minimize water loss። ስቶማታው በመዘጋቱ ምን አይነት ኢፌክት ተፈጠረ? የካርበን ዳይኦክሳይድ ኮንሰንትሬሽን በቅጠሎቹ ላይ አነሰ። የካርበን ዳይኦክሳይዶቹ በቅጠሉ ላይ በሚያንስበት ጊዜ ምን ተፈጠረ? ስለዚህ the enzyme rubisco starts to behave in an unusual way። ባልተለመደው መንገድ ሩቢስኮ የሚባለው ኢንዛይም አክት ማድረግ ጀምራል። ስለዚህ in the low concentration of carbon dioxide ሩቢስኮ ከማን ጋር ባይንድ ያደርጋል? ከኦክሲጅን ጋር። የተለመደው መንገድ ግን ሩቢስኮ ባይንድ የሚያደርገው ከማን ነበር? ከካርበን ዳይኦክሳይድ ጋር። ስለዚህ በዚህ ምን ሆነ? RUB ወይም ሪብሎዝ ቢስፎስፌት ኦክሲዳይዝድ ይሆናል። ኦክሲዳይዝድ በሚሆንበት ጊዜ ምን ይፈጠራል? ዋን ሞለኪል ኦፍ ጂፒ ይፈጠራል። ሁለት አይደለም፣ በዛኛው ሁለት ነበር የሚፈጠረው ከካርበን ዳይኦክሳይድ ጋር ባይንድ በሚያደርግበት በተለመደው ፓዞል አንድ ሞለኪል ኦፍ ጂፒ እና ሌላ ምን ይፈጠራል? ፎስፎግላይኮሌት ይፈጠራል። በተጨማሪ በዚሁ ፕሮሰስ ካርበን ዳይኦክሳይድም ፕሮዲዩስድ ይሆናል። ከጂፒ እና ከፎስፎግላይኮሌት በተጨማሪ በዚህ ፕሮሰስ RUBP ኦክሲዳይዝድ በሚሆንበት ጊዜ ካርበን ዳይኦክሳይድ ይፈጠራል። ስለዚህ አጠቃላይ ይህንን ፕሮሰስ ፎቶ ሪስፓይሬሽን እንለዋለን። ፎቶ ሪስፓይሬሽን የተባለበት ምክንያት ምንድነው? ፕሮሰሱ ኢት ኢንቮልቭስ ዘ ኦክሲዴሽን ኦፍ ካርበን የካርበን ኦክሲዴሽን ኢንቮልቭ ስለሚሆን ነው። ስለዚህ እዚህ ጋር የሚያሳየን ሪብሎዝ ቢስፎስፌት ሲደመር ኦክሲጂን ሩቢስኮ ምን ይሰጣል? ጂፒ ሲደመር ፎስፎግላይኮሌት ይሰጣል። ጂፒው አንድ ጂፒ ነው የሚመረተው። በተጨማሪ ካርበን ዳይኦክሳይድ ይፈጠራል። ይሄንን ፕሮሰስ ፎቶ ሪስፓይሬሽን እንለዋለን። ስለዚህ ፎቶ ሪስፓይሬሽን ኢዝ the process of involving the oxidation of carbon። photorespiration ማለት the process ነው። it involves the oxidation of carbon መሆኑን እንድትረዱ ያስፈልጋል። ሌላው the one molecule of GP formed in photorespiration አንድ የተፈጠረችው GP በphotorespiration process የተፈጠረችው GP can re-enter in the Calvin cycle። አንድ የተፈጠረችው ጂፒ ወደ ማን ትገባለች? ወደ ካልቪን ሳይክል ትገባለች። but the phosphoglycolate must be converted into GP for use in the Calvin cycle by a complex series of reaction. This reaction involving a chloroplast, an organelle called
peroxisome and mitochondria are summarized in the figure 5.4.6 ምንድነው በዚህ በፎቶ ሪስፓይሬሽን የተፈጠረችው አንድ ጂፒ ወደ ካልቪን ሳይክል ትገባለች ነገር ግን በተጨማሪ ምን ተፈጥሯል ፎስፎግላይኮሌት ተፈጥሯል ይህ ፎስፎግላይኮሌት ምን ይሆናል ወደ ጂፒ ኮንቨርትድ ይሆናል but the phosphoglycolate must be converted into GP for the use in the Calvin cycle እንደገና ይሄ ፎስፎግላይኮሌት ወደ ምን ይቀየራል ወደ ጂፒ ይቀየራል ወደ ጂፒ የተቀየረ ያ ጂፒ ደግሞ በተጨማሪ ምን ይሆናል ለካልቪን ሳይክል ግብአት ይሆናል ማለት ነው ስለዚህ በራይቦሎዝ ቢስፎስፌት ሲደመር ኦክሲጅን በሪቢስኮ ኢንዛይም ጂፒ እና ፎስፎግላይኮሌት መፈጠሩ ምንም እንኳን በሪአክሽኑ አንድ ጂፒ ቢፈጠረው ፎስፎግላይኮሌት ኮምፕሌክስ የሆኑ ፕሮሰሶችን ወይም ሪአክሽኖች ኮምፕሌክስ ኦፍ ሲሪየስ የሆኑ ሪአክሽኖችን በማለት ተጨማሪ ጂፒ ለካልቪን ሳይክል ፕሮቫይድ ያደርጋል ይህ ፕሮሰስ የሚካሄደው በማን ነው በክሎሮፕላስት ውስጥና አንኦርጋኒክ ኮልድ ፐሮክሲሞስ እና በማይቶኮንድሪያ ውስጥ ነው ይህ እንደምታዩት በፊገር 5.4.6 ላይ ተገልጿል ስለዚህ ፊገር 5.4.6 የሚያሳየው the reaction of photorespiration ነው የሚያሳየው the reaction of photorespiration ነው የሚያሳየው ስለዚህ እዚህ ጋር ምን ሆኗል ሪብሎዝ ቢስፎስፌት በክሎሮፕላስት ውስጥ ማለት ነው በክሎሮፕላስት ውስጥ ሪብሎዝ ቢስፎስፌት 1,5 ሪብሎዝ 1,5 ቢስፎስፌት ከኦክሲጅን ጋር ኦክሲዳይዝድ በመሆን የሚያስፈልግ ኢንዛይም አለ ያ ኢንዛይም ሪቢስኮ እንለዋለን ምን ይፈጠራል ፎስፎግላይኮሌት እና ጂፒ ይፈጠራል ጂፒው ወደ ካልቪን ሳይክል ይገባል ጂፒው ወደ ካልቪን ሳይክል ሲገባ ይሄ ፎስፎግላይኮሌት ሲሪየስ የሆነ ሪአክሽን ፕሮሰስ ይሆናል ይህ ፎስፎግላይኮሌት ወደ ምን ይቀየራል ወደ ግላይኮሌት ይቀየራል ወደ ግላይኮሌት ይቀየርና ግላይኮሌት ወዴት ይገባል ማለት ነው ግላይኮሌት ወዴት ይገባል ወደ ፐሮክሲሞስ ይገባል ግላይኮሌት ወደ ፐሮክሲሞስ ይገባና ሲሪየስ የሆነ ሪአክሽን በሚካሄዳውን በፐሮክሲሞስ ይካሄዳል ማለት ነው እዚህ ጋር ፐሮክሲሞስ ውስጥ ግላይኮሌት ሳይክል የሚካል ፕሮሰስ ይሆናል ይሄ ግላይኮሌት ማለት ሃይድሮኦክሲ monocarboxylic acid anion ነው that is acetate where the methyl group has been hydroxylated ይሄ ግላይኮሌት ድራይቭድ የሆነው ከማን ነው ከአሲቴት ነው ድራይቭ የሚሆነው በተጨማሪ ይሄ ኮንጁጌት ቤዝ የሚባላሉ ኬሚስትሪ ላይ ሪፈር ልታደርጉ ትችላላችሁ ፎርሙ it is a conjugate base of a glycolic acid ነው ካራክተሪስቲክሱ ስናይ ማለት ነው ስለዚህ በአጠቃላይ የግላይኮሌት ኦክሲጅን ጋር ከኦክሲጅን ሪሊዝ የሚያደርገው ኦክሲጅን ሪሊዝ ያደርጋል ኦክሲጅኑ ከሃይድሮጅን ጋር ኮምባይን በመሆን ሃይድሮጅን ፐሮክሳይድ ይፈጠራል በዚህ በግላይኮሌት ሳይክል ውስጥ ሃይድሮጅን ፐሮክሳይድ ስለሚፈጠር ለዚህ ነው peroximose የሚለው ስም ያገኘው why peroximose are named in this way ይላል እዚህ የዲዩ ነው ተብሎ የተቀመጠላችሁ ነጥብ አለ why peroximose are named in this way it is because they produce and then break down hydrogen peroxide hydrogen oxide ፕሮዲዩስ አድርገው ብሬክ ስለሚያደርጉ ነው ስለዚህ ሃይድሮጅን ፐሮክሳይድ የሚፈጠረው በምንድነው በግላይኮሌት ሳይክል ውስጥ ነው በግላይኮሌት ውስጥ ነው ማለት ነው ሌላው የግላይኮሌት ወደ ግላይኮል ወደሚቀየራል ወደ ግላዮ ኦክዝሌት ይቀየራል ግላዮ ኦክዝሌት ደግሞ it is a variation of the tricarboxylic acid ነው ኬሚስትሪ ላይ ቼክ ልታረጉ ትችላላችሁ it is a variation of the tricarboxylic acid ነው it is produce 4 carbon ከ4 carbon produced የሆነ produce 4 carbon dicarboxylic acid from 2 carbon of acetate unit it is produce 4 carbon dicarboxylic acid from the 2 carbon acetate units ነው በአጠቃላይ ይህ ግላዮ ኦክዝሌት ሳይክል የሚባል አለ ግላዮ ኦክዝሌት ሳይክል ይህ ግላዮ ኦክዝሌት ሳይክል ኢኔብልስ አሲታይል ኮኤን ወደ ምን ይቀየራል ወደ ማሌት እንዲቀየር ያደርጋል አሲታይል ኮኤን ወደ ማሌት የሚቀየር
እዚህ ጋር ግላዮ ኦክሲሌት የሚባል ሳይክል አለ። ይህ ግላዮ ሳይክሌት ወደ ምን ይቀየራል? በፐሪኦክሲሞስ ውስጥ ማለት ነው ወደ ግላይሲን ይቀየራል። ግላይሲን ሲባል ደግሞ አሚኖ አሲድ ነው። አብዛኛውን ጊዜ ሆርሞንና ኢንዛይምን ሜክ ለማድረግ የሚረዳ አሚኖ አሲድ ነው። ግላይሲን ወደ ምን ውስጥ ይገባል? ወደ ማይቶኮንድሪያ ውስጥ ይገባል። ማይቶኮንድሪያ ውስጥ ግላይሲን በሚገባበት ጊዜ ካርበን ዳይኦክሳይድ እና ምን ይፈጠራል? አሞኒያ NH3 ይፈጠራል። ደን ግላይሲን ወደ ምን ኮንቨርት ይሆናል? እዚሁ ማይቶኮንድሪያ ውስጥ ወደ ሴሪን ይቀየራል። ሴሪን ወደ ምን ይገባል? ተመልሶ እንደገና ወደ ፐርኦክሲሞስ ይገባል። ሴሪን ከፐርኦክሲሞስ ውስጥ ወደ ምን ይቀየራል? ወደ ግላይሴሬት ይቀየራል ማለት ነው። ስለዚህ ይህ በክሎሮፕላስት ውስጥ ራይቦዝ 1,5 ቢስፎስፌት ከኦክሲጅን ጋር በኦክሲጅን ጋር ተደምሮ ማለት ነው ኦክሲዳይዝድ በመሆን ፎስፎግላይኮሌትን ይሰጣል። በተጨማሪ ጂፒ ይሰጣል። ጂፒ ወደ ካልቪን ሳይክል ይገባል። ይህ ፎስፎግላይኮሌት ወደ ምን ይቀየራል ማለት ነው? ወደ ግላይኮሌት ይቀየራል። ግላይኮሌት ፐርኦክሲሞስ ውስጥ ነው ወደ ግላይኮሌት ተቀይሮ የሚገባው። ይህ ሪአክሽን ግላይኮሌት ማንን ይሰጣል? ሃይድሮጅን ፐሮክሳይድ ይፈጠራል። ሃይድሮጅን H2 ከO2 ጋር ተደምሮ H2O2 ይፈጠራል። H2O2 is called peroxidate ሃይድሮጅን ፐሮክሳይድ ይባላል። ሃይድሮጅን ፐሮክሳይድ ይባላል። ስለዚህ ግላይኮሌት ወደ ግላዮ ኦክሲሌት ይቀየራል። ግላዮ ኦክሲሌት የሚባል ሳይክል አለ። ይህ ግላዮ ኦክሲሌት ግላይሲንን ይሰጣል። ግላይሲን ወደ ማይቶኮንድሪያ ይገባል። ደን ካርበን ዳይኦክሳይድ እና አሞኒያን ሪሊዝ በማድረግ ሴሪን ይፈጠራል። ሴሪን እንደገና ወደ ፐርኦክሲሞ ይገባና ግላይሴሬት ይፈጠራል። ይሄ ግላይሴሬት ለምን አክት ያደርጋል ማለት ነው? ለጂፒ ነው። ዚስ ጂፒ ኢዝ ኢንቱ ዘ ካልቪን ሳይክል። እንደዚህ ያለ ሳይክል ይቀጥላል ማለት ነው። ስለዚህ እዚህ ጋር 5 4 6 የሚያሳየው ዘ ሪአክሽን ኦፍ ፎቶ ሪስፓይሬሽን ነው የሚያሳየው ማለት ነው። ሌላው it is not necessary to try to remember all these reactions. ከላይ ያየናቸውን ሁሉንም ሪአክሽኖች ማስተዋስ አይጠበቅባችሁ። instead think of the two phases of photorespiration. እነዚህ ሁለቱም ፌዞች ኦፍ ሪስፓይሬሽን ግን ማስተዋስ ግድ ይላችኋል። ከላይ ያየሁትን ሁሉንም ኦቨር ኦል ሪአክሽን ሳይክል ማስተዋስ አይጠበቅባችሁም አሁን ባላችሁበት ሌቭል። it is not necessary to try to remember all these reactions. Instead think of the two phases of the photorespiration. እነዚህን point you have to focus. Rubisco catalyzed a reaction between oxygen and ribulose bisphosphate to form one molecule of GP, not two, and one molecule of phosphoglycolate. አንድ ማወቅ የሚጠበቅባችሁ ሩቢስኮ ካታላይዝድ ያደርጋል ሪአክሽኑ ማን ኦክሲጅን ከአርዩቢፒ ጋር ኦክሲጅን ከሪብሎዝ ቢስፎስፌት ጋር የሚያደርገውን ሪአክሽን ካታላይዝ ያደርግልናል። በዚህ ሪአክሽን ዋን ሞለኪል ኦፍ ጂፒ ነው የሚፈጠረው፣ ሁለት ሞለኪል አይደለም። እና በተጨማሪ ዋን ሞለኪል ኦፍ ፎስፎግላይኮሌት ይፈጠራል። አንደኛ ይሄን ነው የሚያስመስልባችሁ። ሁለተኛው the phosphoglycolate is converted to GP. ፎስፎግላይኮሌት እንደገና ወደ ጂፒ ይቀየራል። in reaction ይህ ሪአክሽን ደግሞ ፎስፎግላይኮሌት ወደ ጂፒ የሚቀየርበት ሪአክሽን ክሎሮፕላስት እና ፐርኦክሲሞስ እና ማይቶኮንድሪያ ውስጥ እነዚህ ሁለት ነጥቦች ማስታወስ በጣም ያስፈልጋል። ሌላው photorespiration reduce the efficiency of photosynthesis for several reasons include photosynthesis በምናይበት ጊዜ photorespiration በምናይበት ጊዜ it reduce the efficiency of photosynthesis for several reasons. What are that? photorespiration በምናይበት ጊዜ የፎቶሲንቴሲስን ኢፊሺየንሲ ይቀንሳል። እነዚህ የሚቀንስበት ምክንያቶቹ ምንድናቸው ስንል አንደኛ the carbon is oxidized which is the reverse of photosynthesis, the reduction of carbon to carbohydrates. ለምንድን ነው ካርበን ምንድን ነው የሚሆነው በፎቶሪስፓይሬሽን ኦክሲዳይዝድ ነው። ይህ ደግሞ ምንድነው the reverse of photosynthesis ነው። ካርበን ኦክሲዳይዝድ ሆነ ማለት ሪቨርስ ነው። the reverse of photosynthesis በፎቶሲንቴሲስ ጊዜ ካርበን ምንድን ነው የሚሆነው ሪዳክሽን ሪአክሽን ነው ቴክስ ፕሌስ የሚለው the reduction of carbon to carbohydrate ነው። reduction of carbon to carbohydrate። ሌላው
the ribulose bisphosphate must be resynthesized and the phosphoglycolate removed. Ribulose bisphosphate must be resynthesized and the phosphoglycolate removed. ሶስተኛው ATP is used in the resynthesis of RUBP. እዚህ ጋር ATP ይጠቀማል። ራይቦሎዝ ቢስፎስፌትን ለማግኘት ATP ይጠቀማል። ሪአክሽን ATP ይጠቀማል። ስለዚህ አጠቃላይ ስናየው እነዚህ ምክንያቶችን ኮንሲደር አንደኛ ካርበን ዳይኦክሳይድ ኦክሲዳይዝድ ይሆናል። ይሄ ደግሞ የፎቶሲንቴሲስ ሪቨርስ ነው። በተጨማሪ the ribulose bisphosphate must be resynthesized. ribulose bisphosphate እንደገና ሪሲንተሳይዝ መሆን አለበት። ribulose bisphosphate እንደገና ሪሲንተሳይዝ በሚሆንበት ጊዜ ደግሞ ATP ይጠቀማል። ስለዚህ the carbon dioxide is oxidized, which is the reverse of photosynthesis, which means the reduction of carbon to carbohydrate. ሌላው the ribulose bisphosphate must be resynthesized and the phosphoglycolate removed. ATP is used in the synthesis of RUBP. እነዚህን ፖይንቶች you have to have a focus. ሌላው C4 photosynthesis. C4 photosynthesis ምንድን ነው የሚለው በቀጣይ ቪዲዮ ይዘንላችሁ እንቀርባለን። በቀጣዩ ቪዲዮ እስከምንገናኝ ድረስ እንደተለመደው ቻናላችንን ሰብስክራይብ፣ ላይክ ኤንድ ሼር ማድረግ እንዳትረሱ። እናመሰግናለን።